Salam salam ውድ ተመልካቾቻችን አህመድ ይባላልሁኝ በዚህ አጋጣሚ ላይክ ሼር ሰብስክራይብ ማድረግ እንዳይለየን ማለት እንወዳደን እንግዲህ ሚድ ኤግዛሞችን እየሰራን ያለ ነው በክፍል 3 ዛሬ ተገናኝተናል ጥያቄያችን ምንድነው የሚለን suppose set a is equal to the set which contains x such that x is an element of real number square root of 2x square minus 1 different from x ነው የሚለን ከዛ implies 1 እና ከዛ በኋላ square root of x plus 3 is equal to 3 minus x ነው የሚለን ማለት ነው ግልጽ እንዲሆንላችሁ ይሄን ብራኬት ውስጥ ከተቱት ምንም ችግር የለው ማለት ነው ይሄን ብራኬት ውስጥ ከተታላችሁ እዚህ መታችሁ እንደዙ ይሄኛውን ብራኬት ውስጥ ከተታላችሁ ማለት ነው ግልጽ እንዲሆንልን ማለት ነው ዘን እንግዲህ ይሄን ፈልጉ የተባለው ምንድነው p of a ማለት ነው power set of a ፈልጉ ነው የተባለው or ደግሞ እዚህ ላይ ዘርዝሯቸው ነው የተባለው ማለት ነው ስለዚህ አብረን እየሰራን እንሄዳለን ማለት ነው ልብበሉ እዚህ ላይ x such that x is an element of real number ነው የሚለን እንግዲህ ዶሜናችን real number ነው ሌላው ምንድነው ይሄንኛውን የሚያሟላ መሆን አለበት ከዚያ በኋላ p of a እንግዲህ ማለት መጀመሪያ ላይ የሴት n ሳብሴቶችን ዘረዘርና ከዚያ በኋላ ያነዛን ሳብሴቶች ባንድ ላይ ስናደርጋቸው ባንድ ሴት ውስጥን ሰበስባቸው ያ ፓወር ሴት እንደሚባል እናቃለን ስለዚህ ያንን አብረን እናያለን ማለት ነው ሌላው ማወቅ የሚጠበቅብን ነገር ምንድነው we know that ይለናል እዚህ ላይ p implies q አለ እዚህ ላይ p implies q ከማን ጋር equal ነው negation of p or q ጋር እኩል እንደሆነ ከዚህ ቀደም እናቃለን so ይሄንንም እንደዙ በዚህ ነው የምንሰራው ማለት ነው ስለዚህ ይቺ ፎርሙላ ወይንም ይሄ ፎርሙላ ምንድነው በጣም ትልቅ ሚና እንዳለው እንገነዘባለን ማለት ነው ከዛ በኋላ እንግዲህ ይሄንኛውን በዚህ ፎርም እንጻፈው ስንል ምንድነው ይሄ ምን እንለዋለን ማለት ነው ይሄ በአጠቃላይ እስከ ድረስ p እንለዋለን ከዚህ እስከ ድረስ ያለው ደግሞ q እንለዋለን ማለት ነው ስለዚህ negation of p ስናደርግ ምን እናደርጋለን ይሄ square root of 2x square minus 1 different from x የነበረው equal to ይሆናል ማለት ነው different from ይጣፋል ማለት ነው negation ስናደርግ ስለምናደርገው ማለት ነው ከዛ or እናደርግና ይሄ እንዳለ እናስቀምጣለን ማለት ነው square root of x plus 3 is equal to 3 minus x ብለን እንሄዳለን ማለት ነው so እንጻፈው ይሄ እንግዲህ ይሄኛው ማለት ይሄ ጥያቄያችን ነው ይሄ ማለት ነው በኦርስ እና ያያይዘው ማለት ነው ልክ ይሄን ፎርም ይይዛል ማለት ነው ኔጌሽን እዚህ ላይ ልብበሉ እዚህ ላይ ኔጌሽን አደረግንና ይሄን እናደርጋለን ከዛ በኋላ ኔጌሽን ውስጥ ላይ ሲያባዛው ይሄኛው ዲፈረንት ፍሮም የነበረው ኢኳል ቱ ይሆናል ማለት ነው ዘን ኢኳል ቱ ይሆን እናደርግና እንመልከተው ስኩዌር ሩት ኦፍ 2x ስኩዌር ማይነስ 1 ኢዝ ኢኳልስ ቱ x ይሆናል ማለት ነው ኔጌሽኑ ስለሚያባዛው ብራኬት ውስጥ አይገብቶ ማለት ነው ዘን ኦር እናደርግና ስኩዌር ሩት ኦፍ እናደርግና x + 3 is equal to 3 - x ማለት ነው ዘን ሶልቭ ዘ ቫልዩ ኦፍ x ዊዝን አወር ዶሜን ነው የሚለን እንግዲህ ዶሜናችን ሪል ነምበር ነው በዛ ዶሜን እንግዲህ የx ን ቫልዩ እንፈልጋለን ማለት ነው ስለዚህ ስኩዌር ሩት ኦፍ 2x ስኩዌር - 1 is equal to x የሚለውን አንድ እንሰራለን ማለት ነው ኦር ነው ልብበሉ እዚህ ላይ ከዚያ በኋላ እንደዙ ስኩዌር ሩት ኦፍ እናደርግና x + 3 is equal to 3 - x የሚለውን ሶልቭ ፎር x እናደርጋለን x ን እንሰራለን ማለት ነው x ን ቫልዩ እናገኛለን ለማለት ነው ኦኬ ከዚያ ምንድነው የምናደርገው መጀመሪያ ላይ ይሄን እንስራ ስኩዌር ሩት ኦፍ 2x ስኩዌር - 1 is equal to x ብለን ጻፍን እዚህ ላይ ከዚያ በኋላ ምንድነው የምናደርገው ዘሆል ስኩዌር እናደርገው ሁሉንም ማለት ነው እዚህ ላይም ስኩዌር ማለት ነው ቦዝ ሳይድስ ስኩዌር ማድረግ ማለት ነው ዘን በዚህ መልኩ ስኩዌር አደረግነው ማለት ነው ዘን ይሄን እንግዲህ ስኩዌር ሩት ኦፍ 2x ስኩዌር ማይነስ 1 ዘሆል ስኩዌር ስናደርገው ማን ይሆናል ማለት ነው 2x ስኩዌር ማይነስ 1 እዚህ ኳልስ 2x ስኩዌር ይመጣልናል ይሄ ቦዝ ሳይድስ ስኩዌሪንግ ቦዝ ሳይድስ ስላደረግነው ማለት ነው ከዛ በኋላ ምንድነው ላይክ ተርሞችን የመሰብሰብ ስራ ነው የምንሰራው ማለት ነው 2x ስኩዌር እዚህ ላይ አለ x ስኩዌር አለ ስለዚህ ይሄንን ወደዚህ በኩል እናመጣዋለን ማለት ነው x ስኩዌርን ወደዚህ በኩል እናመጣው ማይነስ ይሆናል ማለት ነው ዘን 2x ስኩዌር ማይነስ x ስኩዌር ማይነስ 1 ኢዝ ኢኳልስ ቱ 0 ይመጣልናል ማለት ነው ሶ እንግዲህ ከ 2x ስኩዌር 1x ስኩዌር ሲቀነስ ምን ይሆናል ማለት ነው ምን ይቀራናል ማለት ነው x ስኩዌር ብቻ ይቀራል ዘን x ስኩዌር ማይነስ 1 ኢዝ ኢኳልስ ቱ 0 ብለን እንሄዳለን ዘን x ስኩዌር ማይነስ 1 ማለት ሳምን ማለት ነው የሚለው ነገር ከዚህ ቀደም ታሽ ክላስ ታውቁታላችሁ x + 3 ታይምስ x + 1 ታይምስ x x plus 1 times x minus 1 እንደሆነ እናቃለን ያ ማለት a plus a minus b the whole square ማለት ነው ያ ማለት a square minus 1 ማለት ይሄ ነው sorry እዚህ ላይ ብዙ አደናገርኳችሁ መሰለኝ a square minus 1 ማለት ከማን ጋር እኩል እንደሆነ እናቃለን እዚህ equals to እንትን a plus እናረግና sorry እዚህ ላይ እንደገና ልጻፈው a plus 1 እናደርገውና a plus 1 the whole a minus 1 ጋር እኩል እንደሆነ እናቃለን ይሄን ታሽ ክላስ ስለምታውቁት ነው a minus 1 ጋር እኩል እንደሆነ እናቃለን
ይሄን ታሽ ክላስም ተለምታውት ብዙም አያዳግተንም ስለዚህ በዚያ ፎርም ነው እንጽፈው ማለት ነው ዘን በዚያ ፎርም እንጽፈው x ምን ያክል ቫሉ ይመጣልናል x = -1 or x = 1 ይመጣልናል ማለት ነው እንግዲህ ይሄንኛውን ቀላል ስለሆነ ነው ብዙም ትኩረት ያልሰጠሁት ለማለት ነው ሶ ይሄ እንግዲህ የመጀመሪያው ሶሉሽናችን ነው or እናደርግና ደግሞ ይሄንኛውን እንሰራለን ማለት square root of x + 3 = 3 - x ብለን ማለት ነው ሶ እንስራው እስቲ square root of x plus 3 is equal to 3 minus x እናደርጋለን ለክ እንደ ቅድሙና ምን እናደርጋለን ይሄን square root ለማጥፋት both sides square እናደርጋለን ማለት ነው so both sides square እናደርጋው square root of x plus 3 the whole square is equal to 3 minus x the whole square አደረግነ ማለት ነው then ይሄ እንግዲህ square ሲደረግ x plus 3 ይሆናል ማለት ነው እዚህ equal to እናደርግና 3 minus x እንደ ሞ square ስታረጉት ይመጣላችሁ x square minus 6x plus 9 ይመጣላችኋል ይሄ እንግዲህ በጣም minor ነገር ስለሆነ ነው 3 minus x square 3 minus the whole square ነው እንግዲህ ማባዛት በጣም ማይነር ስለሆነ ነው ብዙም ሁሉንም ስቴፕ የማልጽፈው ማለት ነው so x square minus 7x plus 6 ይመጣል ማለት ነው ይሄ እንግዲህ ኮሌክት ላይክ ተርም የሚባለው ማለት ነው ኮሌክት ላይክ ተርም ማለት ነው x ወደዚህ በኩል ስታመጡት minus x ይመጣል ስለዚህ minus 7x ይሆናል plus 6 ይሆናል ማለት ነው ከ9 ሲቀነስ 3 ማለት ነው 6 ይመጣል እዚህ ኳስቱ 0 ብላችሁ ተዳላችሁ ማለት ነው so ምን እናረጋለን ከዚያ በኋላ እንግዲህ quadratic equation በምን መልክ ይሰራል የሚለው ነገር ከዚህ ቀደም እናቃለን የመጀመሪያው ምንድነው by factorizing የሚባለው ማለት ነው አሁን እየተቀመው factorizing ነው እናንተ ደግሞ general formula on quadratic formula ተጠቀሙ ትችላላችሁ minus b plus or minus square root of b square minus 4ac divided by 2a የሚለው መጠቀም ትችላላችሁ ማለት ነው እኛ ግን አሁን እዚህ ላይ by by factorizing ነው የተጠቀምነው so factorizing ነው የተጠቀምነው እዚህ ላይ x square minus 6x minus x plus 6 እናደረግነው እዚህ ላይ ለምን ችኛት minus x ምትለው እንዴት መጣሽ ብላችሁ ልጠይቁት ትችላላችሁ እዚህ ላይ ምን ታረጋላችሁ መሰላችሁ ያው ታሽ ክላስ ብታውቁትም ልድገምላችሁ minus 7 ሲደመሩ minus 7 የሚሰጡ ሲባዙ ደግሞ 6 የሚሰጡ ቁጥሮች እነማን ናቸው ስንል minus 1 እና minus 6 እንደሆኑ እናቃለን ማለት ነው so እዚህ ላይ ምን እናደረግነው minus 6 እዚህ ላይ አለ እዚህ ላይ minus 1 እናደረግነው ማለት ነው so ልክ ይሄ ታሽ ክላስ ይመስለኛል ዘጠነኛ ክፍል ላይ ይመስለኛል ልክ ይሄን አይነት ተማራችሁት ማለት ነው ኦር ደግሞ ይሄንኛው ግራም ያጋባችሁ ከሆነ መጠቀም ትችላላችሁ ኳድራቲክ ፎርሙላ ማይነስ b ፕላስ ኦር ማይነስ ስኩዌር ሩት ኦፍ b ስኩዌር ማይነስ 4ac ዲቫይድድ ባይ 2a የሚለውን ተጠቀሙትና x ን ቫልዩ መፈለግ ስለሆነ አላማችን በሁለቱም ብትሰሩት ተመሳሳይ የሆነ ቫልዩ ነው የምታገኙት ለማለት ነው ሶ x ን የጋራ ወሰን x - 6 አደረግን ከዛ ብራኬት ዘጋ ነው ማይነስ 1 አደረግና x - 6 እዚ ኳልስ 0 ብለን እንሄዳለን ሶሪ እዚ ላይ 0 ብለን እንሄዳለን ሶ ከዚያ በኋላ ምንድነው እናደርገው x - 1 ታይምስ x - 6 እዚ ኳልስ 0 እንላለን ይሄ ማለት ነው ይሄንንኛውንና ይሄኛውን እና ይያይዘዋለን ማለት ነው x - 1 ከዛ በኋላ ኮመን ማን አለ x - 6 ማለት ነው ይሄን ታሽ ክላስ ለምታውቁት x - 1 ታይምስ x - 6 ኢኳልስ 0 ይመጣል ዘን የx ቫልዩ ምን ይመጣልናል ማለት ነው x ኢኳልስ 1 እና x ኢኳልስ 6 ይመጣልናል ማለት ነው ሶ እንግዲህ ምን ያክል ሶሉሽን አገኘን ማለት ነው 3 ሶሉሽን አገኘን ማለት ነው አራት እንዳትሉ እዚህ ላይ ምክንያቱም እዚህ ላይ ያገኘነው x ኢኳልስ 1 እና እዚህ ላይ ያገኘነው x ኢኳልስ 1 ዛር ዘ ሴም ተመሳሳይ ስለሆነ አንዱ ነው የምንወስደው ማለት ነው ሶ ይሄን እንግዲህ በምን እናረጋዋለን በስብስብ ውስጥ እናስቀምጣዋለን ማለት ነው so the solution set is እንልና እንግዲህ solution set ታች ምንድን እናላለን solution set is equal to a ነው ምንለው ምክንያቱም set a ስለሆነ የኛ set ማለት ነው then a is equal to እናረጋግና minus 1 1 እና 6 ን ያዘ ስብስብ ማለት ነው ከዚያ በኋላ ነገሮች ቀለሉ ማለት ነው የነዚህን ሳብሴቶች እናወጣለን ማለት ነው የነዚህን ሳብሴቶች እስቲ እናወጣ then the subset of the solution set or a are እንልና ኢምፒቲ ሴት አለ ማይነስ 1 አለ ከዛ በኋላ 1 ይያል በሴት ውስጥ ያስቀምጣን ይሄንን solution እንትን ሳብሴት እንግዲህ ምን እንደሆነ እናቃለን ስለዚህ ብዙም ግራ አያጋባንም ለማለት ነው ከዚያ በኋላ ምንድነው እናደርገው ይሄን በአጠቃላይ ሴቱ ሳይ ስንቀጠው ይሄ p of a ተብሎ ይጣራል ባለ ነበር ያወራነው ስንማር ማለት ነው hence the power set is p of a is equal to እናደርግና ይሄን ስብስብ የሳብሴቶቹን ስብስቦች በአንድ ስብስብ ውስጥ ያስነጣቃላችሁ ሁሎቹንም ሳብሴቶች በአንድ ስብስብ ውስጥ ያስነስቀምጣቸው ይሄ ምን ተብሎ ይጣራል p of a ተብሎ ይጣራል ማለት ነው ስለዚህ በዚህ በዳሹ ወይንም በዚህ በክፍት በተደረገልን ቦታ የምንጽፈው የትኛው ነው ማለት ነው ይችኛት ነው የምንጽፈው ማለት ነው ዳሽ ሙላ ከሆነ ጥያቄው ማለት ነው ስለዚህ በዚህ መልኩ ነው መስራት ያለብን ማለት ነው ስለዚህ እዚህ ላይ ይበቃናል ለዛሬ እናመሰግናለን